أنا بيور بائر برابا بكره لك ست بواس كبري أبات الداركو أنت ملي جادك سألوت لمن عين فتن يمت سما لك أنا بيور بائر برابا بكره لك ست بواس كبري أبات الداركو أنت ملي جادك إجيك تليتوان لرسو يا لي فكر مكنياتا ليلة أنت مزمري ميكايل كبري ناتا باتو ناسا دقي لزيا بك سلوت لمن عين فتن يمت سما ميكايل كبري ناتا باه
ቻችን እንደምሰነበታችሁ ይህ ሳምንታዊው የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬው የሰንበተ ክርስቲያን መርሃ ግብራችን እንግዳ አድርጌ ካፐስኳቸው ሊቀትጓን በድሉ አሰፋ ናቸው። ሊቀትጓን በድሉ አሰፋ እንደሚታወቁ በቤተ ክርስቲያን ረጅም ጊዜያት ያገለግሉ ዛሬ በማገልገል ላይ የሚገኙ ነው። ከሳቸው ጋር ቆይታ አደርጋለሁ እንድትከታተሉን ጋብዛለን። በእርሷ ደስ ይበለን በሰንበተ ክርስቲያን። እንግዲህ ሊቀትጓን በድሉ በተለይ በጠቅላይ ቤተ ክህነት ውስጥ በተለያዩ ጥናቶች እናውቆታለን እና ዛሬ እንግዳ አርክ የጋብዞት በተለይ በዚህ ባህረችም ባገልግሎት ህይወቱ የሰሯቸውን ስራዎች በተለይ ካርሶም ደግሞ ብዙ ምንማራቸው ነገሮች አሉና ያንን መሰረት በማድረግ ነው። እንግዲህ ሊቀትጓን በድሉ አሰፋ ዛሬ ለደረሱበት የትምህርት የሥራ የኑሮ መነሻው ትላንትና ነውና ትላንት ሊቀትጓን በድሉ አስተዳደጋቸው የቤተሰባቸው ሁኔታ ምን ይመስላል የትምህርታቸው ሁኔታ ከዛ ልጀምር። እሺ አመሰግናለሁ። ያው ስሜ በድሉ አሰፋ አለማየሁ ነው የምባለው። የተወለድኩት ሐምሌ 19 1944 ዓ.ም ነው። እንግዲህ ዛሬ ወደ 71 ዓመት ጎልማሳ ነኝ ማለት ነው። የተወለድኩበት ቦታ እዚሁ አዲስ አበባ ውስጥ ነው። አዲስ አበባ ሽሮሜዳ አካባቢ። ከሽሮሜዳ ወደ መነን ቴጌ መነን በሚወስደው በዚህ በስፔን ኤምባሲ በኩል ወርታ በሚወስደው መንገድ ላይ በተለምዶ 08 የሚባለው ቀበሌ አካባቢ ነው። አባቴ የመቶ አለቃ አሰፋ ለማየሁ ነው የሚባለው የቀድሞ የንጉሰ ነገስቱ የክብር ዘበኛ ሰራዊት ባልደረባ የነበረ ነው። አብዛኛውን ጊዜ ግን ያሳለፈው ኦጋዴን ጠረፍ በማስከበር ነው። ከነ ኮሎኔል አብዲሳ አጋ ጋራ ጠረፍ በማስከበር ላይ ግዳጁን ሲወጣ የቆየ ነው። እናቴ ወይዘሮ ክብነሽ አበባው ነው የምትባለው። ከእናት ከአባታችን የተወለደን ወደ 9 ልጆች አሉ። ከ9ኙ 3ቱ ሴቶች ናቸው፣ 6ታችን ወንዶች ነን። እንግዲህ የመጀመሪያ ደረጃ ትምህርቴን እድሜ ለትምህርት ሲደርስ ወደ 7 ዓመት ምናምን አካባቢ ሲደርስ በእኛ ጊዜ ያኔ ኪንደርጋርተን ምናምን እንደዚህ የሚባል ነገር ስለሌለ የመጀመሪያ ትምህርት የተከታተልኩት ሰፈራችን ውስጥ የንስሐ አባታችን በሆኑት አባ ኃይለ ማርያም በሚባሉ መነኩሴ ዘንድ ነው። እሳቸው በሰፈሩ ሁሉ የታወቁ አባት ናቸው። ከንስሐ አባትነታቸው በተጨማሪ ወንበር ዘርግተው ሕፃናትን ሲያስተምሩ እኔም የዛ ዕድል ተሳታፊ ሆኜ እንግዲህ በዘመኑ መልእክተ ዮሐንስ፣ መዝሙረ ዳዊት እንደዚህ የሚባሉትን ሳጠና ና የቆየሁት መጽሐፍ ማንበብ በቃል ገለጻ ማድረግን ሁሉ ከሳቸው ነው የተማርኩት። በተጨማሪም እሳቸው ጠንካራ ጎናቸው የነበረው ልጃቸው አበባው የሚባል ልጃቸው መደበኛ ትምህርቴ የእንግሊዝኛ ኤቢሲዲ ፊደል ያስቆጥረን ነበር።
ቁጥር መደመር መቀነስ ምናምን ያስተምረን ነበርና በሁለቱም በመንፈሳዊውም በአካዳሚውም የተሻለ ደረጃ ይዘን እንድንወጣ ይሞክር ስለነበረ ነው። ከዛ በኋላ አንደኛ ደረጃ ትምህርቴን የተከታተልኩት እዛው ሽሮ ሜዳ አካባቢ አማሃ ደስታ ትምህርት ቤት የሚባለው አካባቢ ነው። እዛ አማሃ ደስታ ውስጥ ከአንደኛ እስከ ስድስተኛ ክፍል ድረስ ትምህርቴን እዛ ተከታተያለሁ። የሁለተኛ ደረጃ ትምህርቴን የተከታተልኩት ተፈሪ መኮንን ይባል የነበረው ትምህርት ቤት ነው። እዛ ደግሞ ከሰባተኛ እስከ 12ኛ ድረስ ትምህርቴን እዛ ነው የተከታተልኩት። ከዛ አዲስ አበባ ዩኒቨርሲቲ ሳይንስ ፋካልቲ 4 ኪሎ ገብቼ ለሁለት ዓመት ትምህርቴን ከተከታተልኩ በኋላ ያኔ የ66ቱ የወታደራዊ አብዮት በፈንድቶ በቃ ትምህርት መማር የማይቻልበት ደረጃ ሲሆን አቋረጥን። ከዛ እድገት በህብረት እውቀትና የስራ ዘመቻ የሚባል ነበረ። ተማሪዎች በሙሉ ከ10ኛ ክፍል በላይ ያሉት የግድ መዝመት አለባቸው ተብሎ እዛም እኔም ተሳተፍኩኝ። በአጋጣሚ የተመደብኩበት ወለጋ ክፍለ ሀገር ሆሮ ጉድሩ አውራጃ ሻምቡ የሚባለው ምድብ ጣቢያ ነበረና እዛ እስከ 68 መጨረሻ እስከ 68 መጨረሻ እዛ አካባቢ ቆይቼ ከዛ እንደተመለስን ወደ ትምህርት ቤት መመለስ አልቻልኩ። ያኔ አብዮቱ በጣም የተከታተለ ነበር። ትርምስ ነበር፣ ግድያ ነበር፣ የቀይ ሽብር ነጭ ሽብር ምናምን ይባል እንደዛ ስለነበረ እኔ ደግሞ እንግዲህ እንደወጣት በዘመኑ እንደነበረው ወጣት ንቁ ተሳታፊ ስለነበርኩኝ በወጣት እንቅስቃሴ ውስጥ ብዙ በነቃ ተሳተፍ ስለነበረ ያ የኔ እንቅስቃሴ ለህይወቴ እጅግ በጣም አደገኛ በመሆኑ ጓደኞቼንም ሁሉ በህይወት ያጣሁበት አይነት ሁኔታ ስለሆነ ያንን ሽሽት ወደ ክፍለ ሀገር መውጣት ነበረብኝ። እና አስተውሳለሁ አባቴ ያው ዘው ኦጋዴን ነው ያስከብራል ጠረፍ ያስከብራል ይላል። እናቴ ነኝ የነበረችውና እናቴ በአካባቢ ያለውን ሁኔታ ትርምሱን ግድያውን ምኑን ስታይ እጅግ በጣም ታዝን ነበር። በጣም እሷ ደግሞ መንፈሳዊ ነች፣ የተረጋጋች ነች። የሰፈር ሁሉ እንደ ሰፈር ተጠሪ የነበረች ነች፣ የምትደመጥ ነበረች። ሙያዋ መቼም ልነግር አልችልም። ያው እናቴ ስለሆነች አይደለም የሆነ ድግስ ቢኖር ምናምን ቢኖር ይህን እንትኑን የሚመሩት ትዬ ክቤ ናቸው፣ እሳቸው ከሌሉ አይሆንም እየተባለች ሁሉ እንትን የምትል የነበረች ነች። እና እሷ እኔ እዚህ ሬሳ የትም ወድቆ ከማይ ሂድልኝና ሞቷል የሚባል መርዶ በሰማ ነው የሚሻለኝ ብላኝ እኔ እና እሷ ብቻ ወንድሞቼ እህቶቼ ዘመዶቼ ማንም ሳያውቅ እኔና እሷ ብቻ ተመካክረን ከዛ ሂድ ስትለኝ የት ልሂድ? የሚሄድበት የለም። የተወለድኩት ያደግኩት የተማርኩት እዚሁ አዲስ አበባ ነው። ግን ትዝ ሲለኝ እድገት በህብረት የዘመትኩት ወለጋ ነው። አትሊስት ያንን መንገድ አውቀዋለሁ። ስለዚህ ዝም ብዬ እግሬ እንዳመጣ ወደ ወለጋ ሄድኩኝ። ወደ ወለጋ ወደ ፊንጫ የሚባል ወደ ሆሮ ጉድሩ መግቢያ ዛሬ ፊንጫ ስኳር ፋብሪካ ያለበት ሃይድሮኤሌክትሪክ ያለበት ትንሽ ከተማ ላይ የወረዳ ከተማ ነው። እዛ እንደደረስኩኝ ፊንጫ እርሻ ልማት የሚባል የመንግስት እርሻ እየተጀመረ ስለነበረ እዛ አካባቢ መስራት እንደሚቻል ወሬ ሰማሁ። እንግዲህ ዛልቤር ጎይ እዛ ይሄን ሳጣራ ቆየው። በአጋጣሚ እንደው እግዚአብሔር ሲረዳኝ ሰፈር ማውቀው ሽሮ ሜዳ ማውቀው አንድ ልጅ ገዛኸኝ የሚባል አገኘሁኝና እሱም አበረታቶኝ በቃ ይዞኝ ሄደ። ከፊንጫ ከከተማው ወደ 25 ኪሎ ሜትር ወደ በረሃው ለምለም በረሃ የሚባል ወደ ታች ይዞኝ ሄደ እና እዛ ስራ ገባሁ። እዛ ስራ ስገባ ምን እንደሚሰራ አላውቅም። ትሬንድ ሆነን አይደለም ስለ ስራ የምናውቀው ነገር የለም። በቃ የሆነ ስቶር ውስጥ ጸሐፊ ሆነ ስራ ተባልኩኝ። እሺ ብዬ በቃ የስቶር ውስጥ የጽሁፍ ስራ ምናምን እያልኩኝ ከዛ በኋላ ነው እንግዲህ የስራ ወደ ስራ ዓለም መግባት የጀመርኩት ለማለት ነው። ጥሩ። ወደዚህ የስራ ዓለም እንግዲህ በስራ ዓለም ውስጥ በተለያዩ ክፍሎች ሰርተዋል፣ የተለያዩ በርካታ ሰራተኞችን መርተዋል። እንግዲህ ለዛ መነሻ የነበሩትም እንደሚታወቀው በዚህ በሽሮ ሜዳ ከህዝባዊ ኑሮ እድገት የሚባል በዚያን ጊዜ ወጣቶች ይሰባሰቡበት የነበረ ነው።
እርሱን ጨምሮ ሌሎች በርካታ ትልልቅ ወጣቶች በሀገሪቷ ላይ ትልቅ ደረጃ ያደረሱ ጋዜጠኞች የተለያየ ደረጃ ያደረሱ ሰዎች እዛ የወጣት ማዕከል ውስጥ ነበሩና ከዛም በኋላ ተምሮ ማስተማር ሰንበት ትምህርት ቤትም እንደዚሁ እስቲ የነሱን የነበሩት እንቅስቃሴ እስቲ እዛ ላይ እሱንም ትንሽ ቢያጫውቱ ጥሩ ነው። እንግዲህ አንደኛ ደረጃ ትምህርት ቤት ያለን እኔ ወደ አምስተኛ ክፍል ምናምን አካባቢ ሆኜ እድሜ ወደ 14 እንደዚህ አካባቢ ሲሆን ህዝባይን ሮድገት የሚባለው ከኛ ከቤታችን በግምት 300 ሜትር ምናምን የሚሆን ከስፔን ኤምባሲ ወደታች ዝቅ ብሎ የእድገት ጣቢያ ነበር። በዛን ጊዜ በኋላ እንደተረዳሁት አዲስ አበባ ከተማ ውስጥ አራት የእድገት ጣቢያዎች ተመስርተው ነበር። ይሄ እንጦጦ የህዝባይን ሮድገት የእድገት ጣቢያ ነው የሚባለው። ኮልፌ የእድገት ጣቢያ የሚባል አለ። አዋሬ የእድገት ጣቢያ የሚባል አለ። እቴጌ መስክ የሚባል ሸራተን ፊል ለፊት ያለው የፖሊስ ጋራዥ የነበረበት አካባቢ ያለዋል። እነኛ አራቱ ቦታ የህዝባዊ ኑሮ እድገት ተቋቁሞ ነበረ። እንግዲህ ያ የተቋቋመበት ዋናው ዓላማ ምንድን ነው? ህዝቡን በተለያዩ ማህበራዊ እንቅስቃሴዎች ማሳተፍ ነው። በዚህ መሰረት አንዱ የእንቅስቃሴው አካል የወጣቶች እንቅስቃሴ ስለነበረ ከኛ በላይ ከፍ ያሉ ወጣቶች መጀመሪያ ተደራጅተው ኖሮ እነሱ ደግሞ በተራቸው የነሱ ተተኪ ምን ሆነውን እኛን በየሰፈር ሲሰበስቡን አስተውሳለሁ። ዛሬ ትልቅ ደረጃ ከደረሱት እነ ዶክተር ፍቃደ አዘዘ የአዲስ አበባ ዩኒቨርሲቲ የስነ ጽሁፍ ፕሮፌሰር የሆነ ሌላ አቶ ኃይሉ ከተማ የሚባል የፋርማሲስት እና እዛ መምህር የነበረ አሁን አሜሪካን ሀገር ነው ያለው። ሌሎችም እንደዚሁ አቶ ጌታቸው እንግዳ የሚባል የዩኔስኮ ምክትል ዋና ዳይሬክተር የዓለም አቀፉ የዩኔስኮ ምክትል ዋና ዳይሬክተር የነበረ እና ሌሎችም አሁን ብዙ የማላስታውሳቸው በርካታ ልጆች እዛ ተሰባስበው ስለነበር እኛንም ሰበሰቡንና እነሱ ኤ ክለብ የሚባል መስርተዋል ኦልሬዲ። ወዲያው ደግሞ ቢ ክለብ የሚባል ሲመሰረት ወደ ምስካየ ዙናን አካባቢ ያሉ ወጣቶችን አሰባስበው ቢ ክለብ ብለው ሲመሰርቱ እነሱ ዝንባሌያቸው ሙዚቃ ነው። እነ መልካሙ ተበጀ የመሳሰሉ ሰዎች የነበሩበት ነው። አሁን እነሱ እዛ ሙዚቃ ላይ እና ድራማ ቲያትር ላይ ሲያተኩሩ እኛን ደግሞ ሲ ክለብ ብለው አቋቋሙን። እኛ እንግዲህ የነ ዶክተር ፍቃድ አዘዘ ሁለገብ የሆነ ነው። በእንትንም በትምህርትም ሁለተኛ ደረጃና ወደ ኮሌጅ ምና ያደረሱ ናቸው። እነኞቹ ደግሞ የሙዚቃ ነው። ስለዚህ ከሁለቱ ማዕከል የሆንን አርገን ብንቋቋም ብለው ሼፕ አርገውን በዛ መሰረት የሲ ክለብ የሚባል ተቋቋመ። በአጋጣሚ ነው። እኔ ምንም የተለየ እንትን ነገር ኖሮኝ አይደለም። እኔ የዛ የሲ ክለብ ያኔ ፕሬዚዳንት ነው የሚባለው፣ እንደ የክለቡ ሊቀመንበር እንደ ማለት ነው። ያኔ ፕሬዚዳንት ነው የሚባለው። እኔ ፕሬዚዳንት ሆኜ ተመረጥኩኝ። በወጣቶቹ ነው። አሁን የህዝባዊ ኑሮ እድገት ሰራተኞች፣ የሶሻል ወርከሮች አሉ። እነሱ የማደራጀት ስራ ነው የሚሰሩት እና እኔ ሊቀመማን ነው ፕሬዚዳንት ሆንኩኝ። ጸሐፊ፣ ምክትል ፕሬዚዳንት ምናምን እንደዚህ የሚባል የስራ ክፍል አድርገን ብዙ ነን። ወደ ባለሳሳት ወደ 38 ምናምን እንደዚህ አካባቢ እንሆናለን። እዛ ነው እንግዲህ መጀመሪያ ለዛሬው ህይወቴ መሰረት የሚሆን ነገር አግኝቻለሁ የምለው። እኔ አሁን ፕሬዚዳንት ሆኜ ፕሬዚዳንት ምን እንደሚሰራ አላውቅም። የሶሻል ወርከሩ ከጎኔ አጠገቤ ሆኖ ስብሰባ እንዴት እንደሚመራ እንደዚህ እየነገረኝ ምራ ይለኛል። በቃ በተግባር እንደ ፑሽ ያደርጉሃል እንጂ አንተ ተክተው እንትን አይሉም። በቃ ትንሽ ብቻ አቅጣጫ ያሳዩና ከኋላ ሆነው በዚህ መልክ ነው ቀጥል ይሆናል። ጸሐፊውን ደግሞ ቃለ ጉባኤ የሚያዘው እንደዚህ ነው እንደዚህ ቀጥል ይላሉ። እንደዛ እያደረግን ተለማመድን። እንግዲህ ይሄ አመራር ምናምን እንዲህ ተለማመድን። ፕሮግራም ማውጣት ተለማመድን። አሁን ፕሮግራማችን የስፖርትም የሙዚቃም የአካባቢ ማህበረሰብ አቅመ ደካሞች የሆኑትንም መርዳት፣ ቤታቸውን ማደስ፣ ይህን የመሳሰለ ስራ ሁሉ ስንሰራ ነበረ። ከዛ በተጨማሪ ህዝባዊ ኑሮ እድገቱ የሚያወጣቸውን ፕሮግራሞች ላይ፣ ስብሰባዎች ላይ፣ ወርክሾፖች ላይ ሁሉ ወጣት ሆነን የስድስተኛ የሰባተኛ የምናምን ክፍል ሆነን እንሳተፋለን። እንደዛ እያደረግን ስንሳተፍ እንግዲህ እንትና የኔም እንደዛ ትምህርቴንም ሁላችንም ትምህርታችንም አላቋረጥንም። በአብዛኛው
ወይ ከትምርት መልስ ነው ካለው ዘ ቀዳሚና ሁሉ ነው እዛው ነው እናሳልፈው ከ ማን ነው ከህዝባይ ነው ወድገትም ፈረንጆች የፒስኮሮች የዩኒሴፍ የዩኔስኮ ምናምን ተልኮ ያላቸው ሰዎች ሁሉ ይመጣሉ እነሱ ሁሉ እንትን ይሉናል በቃ ኢንቮልቭ ያደርጋሉ ከነሱ ጋራ ስናደርግ እንግዲህ የኔ እንትኔ እየሰፋ መጣ ማለት ነው ያን አጋጣሚ ተሞክሮችን በሙሉ እያሰፋሁ መጣ እዛ እኔ ወደ 7 አመት አካባቢ ድረስ ነው የሰራሁት የጤና ጥበቃ ሚኒስቴር ደግሞ ያኔ እንደዚህ መደራጀታችንን ሲያይ እኛ ለህብረተሰቡ የጤና መሰረታዊ የጤና ትምህርት እንድንሰጥ ተወካዮችንን ተግባራዊ ልምምድ ያደረገን እንድንሰጥ ሁሉ አርጎ አደረጀን አስተዋውሳለሁ የኢትዮጵያ ኒውትሪሽን ኢንስቲትዩት የሚባል ነበር እዛም ላይ እኔን ዳይሬክተር አርገው የተማሪ ነኝ ተማሪ ዳይሬክተር የዛ የኒውትሪሽኑ ሐላፊ የዛ ያካባቢ የወጣቶች ምናምን የተደረገ ስመደብ ስብሰባ ደግሞ መጠራት ተጀመረ ሀገር አቀፍ ስብሰባዎች ሁሉ ይጠራሉ ያኔ ቁምጣ ነው ምን ለብሰው ወጣቶች ቁምጣ የለብሽ ስብሰባ ቁጭ ብለን እንሳተፋለን እዛ ስብሰባ ላይ ታላላቅ ምሁራን ዶክተሮች አስተውሳለሁ ዛሬ ድረስ ስማቸው ሁሉ ዩኒክ ስለሆነ ትዝ ይሉኛል ዶክተር በየነ ጭጫ ይበሉም እንደዚህ የሚባሉ ኃይለኛ በጣም ብዙ እንትኖች ኦራተሮች ተናጋሪዎች አስተማሪዎች ምሁራን እነሱ ሁሉ እየተጋበዙ ሲያስተምሩን እኛ በንቃት ነው ስንሳተፍ የነበረውና ያ ሁሉ ለኔ ትልቅ ትርጉም ነበረው ለማለት ነው እና ከዛ ያገኘሁት ልምድ እድገት በብር ለምሳሌ ሲሄድ በቀጥታ ከምድብ ጣቢያው 1000 ሰራተኞች መካከል እስቲ ለህዝቡ ንግግር ምናምን የሚያደርግ ሲባል እኔ ጀናውጣውና እኔ አረጋለሁ አልኩኝ ምንም የሚያስፈራ ነገር የለውም እዚህ ጋር ተለማመጃለሁ ህዝብ ፊት መድረክ ላይ ወጥቶ መናገር አስተያየት መስጠት በደንብ የተለማመድኩት ስለሆነ ሌላው ተማሪ ሁሉ ሲፈራ እኔ እሳተፋለሁ ብዬ ንግግር አዘጋጅቼ ለህዝቡ ዛለ ዘመትንበት አካባቢ ለሆረብሩ ለሻምቡ ህዝብ ንግግር ማም ሳረግ በቃ በዚህ በዚህ እንትን አስጠጉኝ ወደ ጽፈት ቤት አካባቢ አስጠግተውኝ የበለጠ መለማመድ ቻልኩኝ ለማለት ነው ከዛ በኋላ ቀደም እንዳልኩ ፊንጫርሻ ለማት ስገባም የዚህ ክለሪካል የጽፈት ነክ የሆነው ሙያ እዚሁ ስለማውቀው ብዙ ማልከበደኝም የመዝገብ ቤት ስራ ደብዳቤ ገቢ ወጪ እንዴት እንደሚደረግ ፎርማት ላይ እንዴት እንደሚመዘገብ ምናምን በእንትን ነው የለመድኩት በቃ እዚህ በእንትን አዎ አዝባይን ወርገት ለኔ በጣም የመጀመሪያ መሰረት ያሳዘኝ ነው ዲሲፕሊን ነው በተጨማሪ ደግሞ ማደሳት ምርቴት ማረሳው ከፍተኛ የዲሲፕሊን የተሞላባቸው ትምህርቶች ሁሉ ይሰጡበት የነበረ ነው እንደ ግብረገብ የግብረገብ መደበኛ ትምህርት ነው በሳምንት 2 ጊዜ ያህል መደበኛ አስተማሪ ተቀጥሮለት ክፍል ውስጥ ገብተው በደንብ ያስተምሩናል መጽሐፍ ቅዱስ ነው ምንማረው ከመጽሐፍ ቅዱስ የተወሰነ ጥቅስ ይነበብና አዛ ጥቅስ ላይ አባታችን አስተማሪው ያረጉ ወደ ግብረገብ ያመጡት እዛ ጋር የመጽሐፍ ቅዱስን ከግብረገብነት እንትን ጋር አስተምሮ ጋራ ያዛመዱ ያስተምሩናል እንደገና ደግሞ ማስተዋውሰው ብፁዕ አቡነ መልከጼዴቅ አሜሪካን የነበሩት ያኔ የቅድስት ሥላሴ ካቴድራል ሊቀ ሥልጣናት አባ ተማርያም አባ ተማርያም የሚባሉት እሳቸው ሁሉ እየመጡ ሰልፍ ላይ ያስተምሩን ነበር እንደገና ደግሞ ብፁዕ ቅዱስ አቡነ ቴዎፍሎስን ጭምር እየመጡ እንግዲህ ምን ያህል አባቶች በየትምርት ቤቱ ይሄዱ እንግዲህ ያስተምሩ እንደነበረ ለመግለጽ ነው በእኛ ጊዜ ወይ ፕሮግራሙ ቀለል ብሎ ሊሆን ይችላል ወይ ሰውም ደግሞ አነስ ብሎ ሊሆን ይችላልና ያኔ እንትኑ ግንኙነቱ እንደዛሬ እንዴ በጣም የተራራቀል ነበርምና እነሱን ስናይ የነበረን ደስታ አሁን የነሱን መስቀል ለመሳለም ስናረግ የነበረውን ርኩቻ የሚያስተምሩትን ትምህርት በአንክሮ መከታተላችን ሁሉ የግብረገብነት ትምህርት ጭንቅላት ውስጥ እንዲሰርጽ ያው አጠገባችን እኔ ያለሁበት ሰፈር ፊት ለፊት አስፋልት ተሻግረን የምስካየ ዙናን መድኃኔዓለም አለ እዛ ነው እናስቀድሰው ሁድሁድ ይሄድን ስራታም ልኮም እናረጋው እዛ ነው
በተጓዳኝ ከጀርባው ደግሞ የተምሮ ማስተማር ወጣቶች ፕሮግራም ትምርት አለ እዛ ላይ ምን ተሳተፋለን እኔም ተሳተፋለሁ እኔ ብቻ ሳልሆን የኔ ወንድሞቼ ቀድም ያልኩ 6 ወንዶች አሉ ወንድሞቼ በሙሉ ሁላችንም ገብተን እንሳተፋለን እኔ እንግዲህ ትንሽ ተለቅ ስላልኩኝ በጣም በጥልቀት አልገባሁም እንጂ ግን የመጀመሪያዎቹ አካባቢ የኔም ተሳትፎ እዛም በጣም ጥሩ ነበር እንደውም እንትኖች ሁሉ እንደ ተባባሪ አስረጂ ምናምን እንደዚህ ነበር አሁን እኔ ቀድም ባልኩ በሌሎች ፕሮግራሞች እንደዚህ ሲያዝ ወንድሞቼ ግን ቀጥለውበት ዛሬ ድረስ አሜሪካን ሀገር ድረስ ሁለቱ አሁን ወንድሞቼ አሜሪካን ሀገር ነው ያሉት እዛ ዛሬ ድረስ ያንን ተከትለው ቤተክርስቲያን መስርተው ከሌሎች ማህበረሰቦች ጋር አብረው አስተባብረው የኦርቶዶክስ እምነት እንዲስፋፋ ትልቅ ሚና የሚጫወቱ ናቸው ለማለት ነውና እንግዲህ አታችመንቱ ቀደም እንዳልኩ የተምሮ ማስተማሩ የህዝባዊ ኑሮ እድገቱ የቤተሰብ ደግሞ የቤተሰብ እኔ 3 አጎቶች ነበሩኝ እናቴ በልጅነቷ ነው ወላጆቿ የሞቱባት አያቶቻችን የሞቱት ማለት ነው እና ስለዚህ ወንድሞቿን እሷ ነች ያሳደገችው እኛ ቤት ነው ያደጉት ስለዚህ አታችመንታችን ያጎት አይነት ነገር ሳይሆን የታላቅ ወንድምና እንደዚህ ስለነበረ አንደኛው አስተማሪ ነው መምህር ነው ስዕል ምናምን ይችላል ስለዚህ እሱ ሲመጣ እኔም ልክ እንደሱ ስዕል እንድችል ይገፋፋኛል አሳይመንት ሰጣኛል በልሄን ስለጠብቅ ይለኛል ስስል ምንስል ትልቅ ሰዓሊ ነበርኩኝ ባይ ዘ ወይ ተፈሪ መኮንን ድረስ ከጠቅላላ ከተማሪዎች ሁሉ አንደኛ ሁሉ ወጥቼ የተሸለምኩት ሽልማት ሁሉ አለ በስዕል ለማለት ነው ሁለተኛው ደግሞ የኢትዮጵያ ዜና አገልግሎት የማስተዋቂያ ሚኒስቴር ባልደረባ የነበረ ነው እሱ ነው ፑሽ ሲያረገን ከኔ ልቅ እኔ ታናሽ ወንድሜ ታምራት አሰፋ የሚባለው አሁን በሆቴል ለም ወደዛ ወደ ጋዜጠኝነት ህይወት ደግሞ እሱ ደግሞ እንዲሳብ አርጓል እንግዲህ ሲቀርጹን ማለት ነው እንግዲህ ቢሰብ ትልቁ አጎታችን ደግሞ እሳቸው ደግሞ የመንግስት ሰራተኛ ናቸው እዛ የሥራ ኃላፊ ናቸው መጀመሪያ ተክላይ ቤተ ክህነት ውስጥ እንደነበሩ ነው የሚነግሩን እኔ አሁን የትኛው ቦታ እንደሆነ አላስታውስም እንጂ በኋላ ሌሎች ባህል ሚኒስቴር ውስጥ ሌሎች የተለያዩ ሚኒስትሪዎች ይሰራሉ ትልቅ የሥራ ኃላፊ ናቸው እሳቸው ደግሞ በየወሩ ሲመጡ መጽሐፍ እየገዙ ይመጡና በልሄን መጽሐፍ አነብ ይሉኛል መጽሐፍ የማንበብ ፍቅር እንዲያድርብኝ አደረጉ ስለዚህ ሼፕ አድርገውናል ማለት ነው አሁን ለትልቅ ስንሆን ዛሬ ላይ ላለንበት ሁኔታ ህይወታችን እንድንመራ የሚያደርግ እንግዲህ የቤተሰቡ በዚህ መልክ ነው የሚታየው ለማለት ነው በእሷ ደስ ይበለን በሰንበተ ክርስቲያን በጣም ደስ የሚል በተለይ እንግዲህ ከቤተሰብም ህዝባዊ ኑሮ እድገት ነገር አለ ተፈሪ መኮንን ትምህርት ቤት እየተማራችሁ የተምሮ ማስተማር የወጣቶች ማህበር ውስጥ ነው በዚህ ነው ያሳልፉት ምናልባት ተፈሪ መኮንን ትምህርት ቤት እየተማራችሁ የግብረ ገብ መምህር ያኔ አባ ማዛ ይባሉ በኋላ ብፁዕ አቡነ ናትናኤልም ነበሩ ምናልባት ከሳቸው ተምረዋል ደርሰውባቸዋል ልክ ነው እንደውም የምስካየ ኅዙናን ገዳም አጠገባችን በመሆኑ የተነሳ አባ ማዛ ሬጉላር የግብረ ገብ አስተማሪ ሆነው መጥተው ያስተምሩን ነበር እንደገና ደግሞ ቅድም ልክ እንዳልኩ ሌሎችም አባቶች እና መምህራን መጥተው ያስተምሩናል እንደገና ደግሞ እኛ ወደ ቤተክርስቲያን ውስጥ በከተምርት ቤት እንደ ፕሮግራም እየተያዘልን ከተምርት ቤት እየወጣን እየተሰለፍን ወደ ቤተክርስቲያኑ እየሄድን ተጨማሪ የመንፈሳዊ ትምህርቶችን አገልግሎቶችን እንድናገኝ ይደረጋል ግቢው ስናልፍ ከእንትኑ በሩ ከምስካየ ኅዙናን ጎን በመሆኑ የተነሳ ማንም ተማሪ ቤተክርስቲያን ገብቶ ተሳልሞ አጭር ጸሎት አድርጎ ነው ወደ ክፍል የሚገባውና ይሄ አታችመንቱ ለቤተክርስቲያን ያለንን ለቤተክርስቲያናችን ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያለንን ፍቅር የበለጠ አጠናክሮልናል ማለት ነው ምናልባት ሊቀ ትጉሃን በተለይ በዛ ዘመን ንጉሱም ትምህርት ቤቶችን እየሄዱ የሚጎበኙበት ነበር ተፈሪ መኮንንም ይመጣሉ ብዬ አስባለሁና እንደውሳቸውንስ ማግኘት በቅርበት የማግኘት ድሉ ገጥሞት ያውቃል
በኛ ጊዜ ይሄንን እድል አላገኘንም። ከስንሰማ ከኛ በፊት የነበሩ ተማሪዎች ንጉሱ እዛ እየመጡ በደንብ ይከታተሉ እንደነበረ ከፎቶግራፉም ከታሪኩም ከምኑ ምን እንረዳለን። በኛ ጊዜ ይሄንን እድል አላገኘንም። እኔ ይሄንን እድል ያገኘሁት 12ኛ ክፍል ስንጨርስ ያኔ በ1964 ዓ.ም ነው 12ኛ ክፍል የጨረስኩት። እና ያኔ 12ኛ ክፍል መጨረስ ማለት በጣም ትልቅ ክብር ነው። ኢትስ ቢግ ዲል ነው። ትልቅ ድል ነው። አንድ ተማሪ 12ኛ ክፍል ጨርሰ ሲባል ዛሬ ከዩኒቨርሲቲ ከኮሌጆች በዲግሪ ተመረቀ እንደሚባለው ነውና ታላቁ ቤተ መንግስት 4 ኪሎ የሚኒሊክ ቤተ መንግስት የሚባለው እዛ ፕሮግራም ይዘጋጃል። እዛ ሄደን ከንጉሱ ከንጉሰ ነገስ ከቀዳማዊ ኃይለ ሥላሴ ነው ሽልማት የምንቀበለውና እኔም 12ኛ ክፍል በመጨረሴ እዛ ሄጄ ከሳቸው የ12ኛ ክፍል መጨረሻን የሚያመለክት ሽልማት ተሰጥቶኝ ነው የወጣሁት። ያኔ አስታውሳለሁ፣ ልነግር አልችልም። ሰፈር ስመጣ የሰፈሩ ህዝብ ሙሉ ማለት ይቻላል በሰልፍ ነው የሚቀበለው። እያጨበጨቡ እልል እያሉ ልጃችን ከንጉሱ እጅ እንትን ተቀበለ፣ ዲፕሎማ ተቀበለ፣ ምናምን ተመረቀ ምናምን ተብሎ ትልቅኛ ቤታችን እንደ ጸበል ጸዲቅ ተደርጎ ቤተሰቡ ሰው ሁሉ መጥቶ እንደዚህ አብረን ያከበርን መሆኑ ትዝ ይለኛል። እና ንጉሱ ከንጉሰ ነገስቱ ጋራ የነበረኝ እንትን በዚህ ነው። በስራ ዓለም እንግዲህ ወለጋ ሄደው የተለያየ ኃላፊነት ላይ በርካታ ዓመታት ረዘም ያለ ጊዜ ሰርቷል። ምናልባት ያው ሁሉ በዚህ ሰዓት ወደዛ ባንመለስም ከዛ በኋላ የትምህርቱ ነገር ቀጠሉበት ወደ ዲፕሎማ ዲግሪ ማስተርስ እያለ ቀጠለ ወይንስ እንዴት ነው? እንግዲህ በአጠቃላይ እኔ አገልግሎት የሰጠሁት ለ42 ዓመት ነው። 42 ዓመት አገልግሎት ሰጥቻለሁ ለሀገሬ ለመንግስት ማለት ነው። የተለያዩ 8 መስሪያ ቤቶች ላይ ነው የሰራሁት። ሁሉም ማለት ይቻላል የልማት ድርጅቶች ናቸው። ልማት ድርጅት ውስጥ ነው እንጂ መንግስታዊ የቢሮክራሲ መስሪያ ቤት ውስጥ አልሰራሁም። እኔ የሰራሁት የልማት ድርጅት የሚባለው አብዛኛው የመንግስት እርሻ ልማት የሚባለው ነው። ወለጋ 8 ዓመት ነው የሰራሁት፣ ወለጋ እርሻ ልማት የሚባል። ከዛ ተንዳሆ እርሻ ልማት የሚባል አሳይታ፣ ያኔ በእኛ ጊዜ ጥጥ ነበረ የሚመረተው፣ የጥጥ እርሻ ላይ ነው የሰራሁት። ከዛ አዋሽ ልማት ኮርፖሬሽን የሚባል ነው። ከዛ ቡናና ሻይ የሚባል የጉመሮ ውሽውሽ የሚባለውን፣ ይሄ አሁን ዛሬ የምታየውን የጉመሮ ሻይ የውሽውሽ ሻይ ምናምን የሚባለውን እንትኑን ሁሉ ፓኬቱን ምኑን ሁሉ እንዲፈጠር ያደረግነው እኔና ከኔ ጋር የነበርን አለቆቼ እና የስራ ባልደረቦቼ ነው። አብረን የነበርነው ቲም በጣም ጥሩ ቲም ነበር። እና በድፍረት ወደ ገበያ እንገባለን፣ አዳዲስ ነገር እናስተዋውቃለን እያለን ሁላችንም ኤነርጀቲክ ነበርን። በቃ አዳዲስ ነገር ለማስተዋወቅ ይህን አስታውሳለሁ። ከዛ ሻይ ልማቱ ሲሸጥ ወደ ግል ባለሀብት ሲዛወር ፕራይቬታይዝ ሲደረግ እኛ የራሳቸውን አምጥተው ስለተኩ ባለቤቶቹ እኛ እንትን አመራሮቹ ሰባታችን ወጣን። ከዛ እኔ የገባው ቴክስታይል ነው። አዲስ አበባ ቴክስታይል ፋብሪካ 1 ዓመት ሰራሁ። እዛ ደግሞ እንግዲህ ከብዙ የቴክስታይል ብዙ ሰራተኛ የሚፈልግ ነው። በጣም ኢንታብ በሺ የሚቆጠሩ ሰራተኞች ጋራ አብሬ ሰራሁ። ሁሉም ጋር ስሰራ እኔ የስራ መደቤ የነበረው የአስተዳደር መምሪያ ኃላፊ ሆኜ ነው ስሰራ የነበረው። እዛ 1 ዓመት ሰራሁ። ከዛ ደግሞ ጅናድ የሚባል ደግሞ ገባሁ። ጅናድ ደግሞ የጅምላና ችርቻሮ ሸቀጥ የሚባለው እዚህ ቢስ የሚባለው አካባቢ ነው። ከጂንአድ ወጥቼ ነው ወደ ቤተ ክህነት አካባቢ መምጣት የቻልኩት። ያ ማለት እንግዲህ ወደ 93 አካባቢ ይመስለኛል። ከዛ ልማት ኮሚሽን የገባሁት ማስታወቂያ ምናምን ወጥቶ ሳይ ልማት ኮሚሽን ውስጥ ተወዳድር የገባሁ። እዛ ልማት ኮሚሽን 3 ዓመት ሰራሁ። ከዛ ወደ ጠቅላይ ቤተ ክህነት ደግሞ ተዛውሬ 2 ዓመት በአጠቃላይ ቤተክርስቲያን አካባቢ የሰራሁት ለ5 ዓመታት ነው ለማለት ነው። ትምህርቱን ግን በተመለከተ ቅድም አንተ እንዳልከ ሁልጊዜ ቁጭ ነበረ። 2 ዓመት ብቻ ነው የተማርኩት ዩኒቨርሲቲ ትምህርት፣ የኮሌጅ ትምህርት። ከዛ በኋላ ቅድም እንዳልኩ በተለያዩ ችግሮች ምክንያት በየእርሻው በየበረሃው ስንከራተት ስለነበረ
تملشي متچي لممار ادلو بتام طباب نبره يعني دمو اند زاري ملالاك نغير يلم كوليجوچ زا بيبوثو التكفتم لذي بمجرشا علقوچين اندمن ما سامنيي اديس ابا كمطوا والا مجمرا يدركوس نغير ود تمرت مغبات نو ود تمرت سغبا دمو باغطامي ሀገራችን ውስጥ ጦርነቱ በጣም ከፋ ደረጃ ላይ እናም ያደረሰው ኢሃደግ እዚህ ጋር አምቦ ደርሷል እዚህ ጋር ለሚ ደርሷል እዚህ ቦታ ደርሷል እናም ይባልበት ስለነበረ በኋላ አንድ ቤተሰብ ምን አለኝ አሁን አንተ እንትን የለህም አለኝ በቃ ዝም ብሎ ሁለተኛ አመት ኮሌጅ ተማሪ ነበር ብቻ ነው እንጂ የምትባለው ምንም ማስረጃ የለህም ስለዚህ የትም ተጥለህ ልትወርቅ ትችላለህ ዲፕሎማ ወይንም ዲግሪ እንዲኖርህ ያስፈልጋል አሁን ዲግሪ የማታ እንግዲህ እንትኑን ከስራ መውጣት አልችልም ቤተሰብ መስርች ያለው ተዳራለኝ ልቻሉኝና ስለዚህ ጠጥየም ገባ ከሆነ እንዴት አረጋቸዋለሁ ቤተሰቦቼን ስለዚህ የማታ ትምርት ነው መማር ያለብኝ እና የማታ ትምርት ደግሞ ያው ተማሳይ ቢሆንም ግን ኮርሶቹ ለማታ ትምርት የሚሰጠው ከሶስት ኮርሶች በላይ አትወስድም ቀን ሲሆን 5 7 ምናምን ትወስዳለህ ማለት ነው ሲመክረኝ ግዴለም አሁን የዲፕሎማ ትምህርት ፕሮግራም ላይ ግባ የዲግሪውን በኋላ ተደርስበታለህ የሆነ ነገር መጨበጥ ይሻላል ሲለኝ እኔም ተቀበልኩትና ኮሜርስ ገባሁ ኮሜርስ ታች ኮሜርስ ያኔ አዲስ አበባ ኮሜርሻል ኮሌጅ ነበር የሚባለውና እዛ በሙያዬ እኔ ያስተዳደር መምሪያ ኃላፊ ስለነበርኩ በሙያዬ በማር ይሻለኛል ብዬ በፐርሰናል ማኔጅመንት ሂውማን ሪሶርስ ማኔጅመንት በሚባል ዲፕሎማ አገኘሁ ለኔ በጣም ቀላል ነበር በዲስቲንክሽን ነው ያለፍኩት ምክንያቱም መሰራውን ስራ ነው እዛም ማረው እንደውም አስተማሪዎቹ አንድ አንድ ነገር እንደ ሲያዛቡ አይ ፕራክቲሱ እንደዚህ አይደለም እናምን ይያልኩኝ እንትን ነኝ ደፋር ነኝ ከይሄ ኤክስፖዠሩ ስለነበረኝ በድፍረት እናገራለሁ አይ ዝም ይታዝብኝ እናምን ምለው ነገር አይደለም ሐሳቤን መግለጽ እችላለሁ የትም ቦታ እና እንደዛ ስላቸው አው ልክ ነው እኛ እኮ ዝም ብለን አካዳሚ ብቻ እናን ይላሉ ሁሉ ግዜ አንድ ነገር ካስተማሩ በኋላ ወድሉ እስቲ እንትላለ አስተያየታለ ሁሉ እስከመባል ደርሼ ነበር ዲፕሎማውን ካገኘው በኋላ ተረጋጋሁኝ አሁን በቃ ዲፕሎማ አለኝ ማንንም አያስወጣኝ ሁነቱም ደግሞ ያኔ ይሄ ሪሻፍልና ይሄ ኮርፖሬሽኑ ሲፈርሱ ምን ትንሲሉ በ84 ዓመተ ምህረት ማለት ነው ሲፈርሱ ምን ሲሉ ሰዎች በየቦታው ሲመደቡ ምን ሲሉ እኔ እንትኔ ታየና ፋይሌ ሲታይ እንትና አለ ማስረጃ አለ በማስረጃዬ ዳንኩኝ ለሃለው እና የትምርትን ጥቅም አወኩና አሁን በዚህ ብቻ መርካት የለብኝም ትምርት እንትና አይለው እኔ አሁን ምማረው ዕውቀት ለማግኘት ነው እንጂ ስራ ለመቀጠር ነው ምናምን ነው ብሎ የሚያስጨንቀኝ ነገር የለም ግን ዕውቀቱን ማግኘት አለብኝ እና መምሪያ ኃላፊ ደረጃ ደርሻለሁ ጥሩ ደሞዝ አለኝና ምን መማር አለብኝ ብዬ አልተውኩትም ጓደኞቼ ሲተው ይያልኩ እየመከርኳቸው ማለት እኔ ግን ገባሁ እነሱ ቀዳሚና ሆድ ያው ድራፍት ቤት አከባቢ ነው ባብዛኛው እንትን የሚል እኔን ሁሌ ይነግሩኛል አንተ መቼ ነው ተዝናና ሲሉ ይደልም በትምርት ይዝናናለሁ ቀዳሚ የለ ሆድ የለ ሰርግ የለ ድግስ የለ ሲሪየስሊ ትምርቴን እየተከታተልኩኝ አዲስ አበባ ዩኒቨርሲቲ ገብቼ በማኔጅመንት የመጀመሪያ ዲግሪን አገኘሁ አሁን ደግሞ እንደገና ሳየው በዚህ መርካት የለብኝም እድሜ እንግዲህ ከፍ ያለ ስለመጣ አይ መቀጠል አለብኝ አሁን በየቦታው እንግዲህ ሐላፊ ስለሆንኩኝ ሐላፊ ሆነ ትምርት ደረጃ ደግሞ አነስ ሲል እንትን አላ የተቀባይነትና በየቦታው ደግሞ ጋበዛለሁ እሄዳለሁ ንግግር እንዳረግ አንዳንድ እንትን እንዳረግ ለዛም ይመጥን ነገር ማረግ አለብኝ ብዬ የማስተርስ ትምርቴን መከታተል ፈለኩኝ ያኔ ብፁዕ ቅዱስ አቡነ ጳውሎስ ነበሩ እዚ እኔም ያኔ ሰራይ ነበረው እዚ እሳቸው ጋር ስለነበረ ይሄን አጋጣሚ ተጠቅሜ ተጻጽፌ ትምርቱ እንትኑን ሳገኝ እድሉን ሳገኝ የWCC የዓለም አብያተ ክርስቲያናት ህብረት የሚባሉ በእነሱ አማካኝነት ነው ትምርቱን ያገኘሁትና እሳቸው ደግሞ የዓለም አብያተ ክርስቲያናት ህብረት ፕሬዚዳንት ስለነበሩ እሳቸው ድጋፍ ሁሉ ጽፈውልኝ አሜሪካን ሀገር ካለው የአዙዛ ፓሲፊክ የሚባል የካሊፎርኒያ ያለ ዩኒቨርሲቲ በተቋም አመራር ወይንም ኦርጋናይዜሽናል ሊደርሺፕ በሚባል የማስተርስ ዲግሪን አገኘሁ በትምህርቴም አሳክቻለሁ በስራዬም
አሳክቻለሁ። ስለዚህ ከዛ በኋላ ደግሞ በእውነት ለመናገር የሥራ ልምድ ትልቅ አስተማሪ ነው። እንደው ሰው የግድ ያው ይሄ ወረቀቱ ምናምን ስለሚባል ነው እንጂ የሥራ ልምድን የመሰለ አስተማሪ የለም። እኔ ያየሁት ይሄንን ነው። አብዛኛው የተማርኳቸው ትምህርቶችን በሙሉ በሥራ ልምድ የማውቃቸው ናቸው። ለፎርማሊቲ እያሟላሁ አንደኛ ዓመት፣ ሶስተኛ ዓመት፣ አምስተኛ ምናምን የሚባል ነገር ካልሆነ በስተቀር አብዛኛዎቹን የማውቃቸው ናቸው። በዚህ የተነሳ ሁለቱም ተጣጣመልኝ እና እዚህ ጠቅላይ ቤተ ክህነት መጀመሪያ ልማት ኮሚሽን የአስተዳደርና ፋይናንስ ዳይሬክተር ሆኜ ነው እዚህ ገብቼ የነበረው። እንግዲህ እዛ የማደርገውን እንቅስቃሴ ሁልጊዜ እኔ እንትን ይቆጨኛል፣ ስለ ቤተ ክርስቲያን ውጭም ሆኜ ማለት ነው። ሰው ሁሉ ቤተ ክርስቲያኒቱን ሲተች እሰማለሁ እና እኔ ደግሞ እቆጫለሁ። ቤተ ክርስቲያን ኦርቶዶክስ ነኝ ማለት ብቻውን በቂ አይደለም። ገብተህ ማገልገል መቻል አለብህ። ገብተህ ኮንትሪቢዩት ማድረግ አለብህ። አስተዋጽኦ ትንሽ የምትሆን አስተዋጽኦ ማድረግ አለብህ። ውጭ ሆነህ ዝም ልምተቸው ማን እንዲሰራልህ ነው ማን እንዲፈጽምልህ ነው እያልኩ እኔ እከራከር ነበርና በቃ እኔ እዚህ እገባለሁ ብዬ ገባሁ። እዚህ አረባ ካንተ ይቅርብ እዛ እንደዚህ ከካህናት ጋር ከማታውቀው ጋር እንደዚህ አዲስ ካልቸር ምናምን ሲሉ ግድ የለም እንለምደዋለን። ምንም አለ ከአባቶች ጋር እየተማርኩኝ እለምዳለሁ። እኔም ደግሞ በሙያዬ የሌላውን የማላውቀውን ሳልዘባርቅ በማውቀው ግን ብዙ ኮንትሪቢዩት የማደርገው ነገር እንዳለ ስለማውቅ ብዬ ገባሁ እላለሁ። አሁን በረከታቸው ደርብና ብፁዕ አቡነ መልከጼዴቅ ያኔ የጉራጌ ሀገረ ስብከት ሊቀ ጳጳስ እና ያኔ ደግሞ እዚህ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ነበሩ። በዘመኑ እሳቸው እንዴት እንዳዩኝ አላውቅም፣ ፒክ አረጉኝና በቃ እኛ ጋር መተት ትሰራለህ አሉኝ። ከልማት ኮሚሽን አይተወኝ ማለት ነው። ልማት ኮሚሽንም ሆኜ እንግዲህ ልማት ኮሚሽን ያው የልማት ፕሮግራሞች ነው የሚሰራው፣ የእርዳታ ከውጭ ሀገር ፈንድ ያገኛል እና እንደዛ ነው የሚሰራው። እኔ ሳይ ለምን ለቤተ ክርስቲያናችን አንዳንዱ ፕሮግራም ወደ ቤተ ክርስቲያናችን ለምን አይታጠፍም የሚል ቁጭት ነበር። ማን ነበሩ ሊቀ ጳጳሱ ያኔ? የልማት ኮሚሽን የልማት ኮሚሽኑ ሊቀ ጳጳስ አቡነ ገሪማ ነበሩ። አቡነ ገሪማ ናቸው። እሳቸውም ደግሞ እዚህ ቢዚ ስለነበሩ እኛው በራሳችን ነው የምንመራው። እዛ አመራር ስላለ እኔ የአስተዳደርና ፋይናንስ ዳይሬክተር ነኝ። የእኛ አለቃ ዶክተር ንጉሱ ለገሰ ይባላል። አሁን የሲሲአርዲኤ ሊቀመንበር ነው እና ብዙ ጥሩ ቲም ነበረን እዛ ያለ ነው እና እሱም መንፈሳዊ ልጅ ነው። ሌሎችም አሉ። በተቻለ መጠን አንዳንድ ለእንትናችን የሚጠቅም ለቤተክርስቲያናችን የሚጠቅም ፕሮግራሞችም አብረን ዝም ብሎ ማህበራዊ ፕሮግራም ብቻ ሳይሆን ለቤተክርስቲያናችን የሚጠቅም አይነት ፕሮግራም እንዲዘረጋ በማድረግ ብዙ አስተዋጽኦ እናደርግ ነበር። አስታውሳለሁ ዶክተር መስፍን ተገኝ የሚባል አሁን ቀሲስ ሆነዋል፣ አሜሪካን ሀገር ያለው የኤች አይ ቪ ፕሮግራም በተመለከተ እሱ ደግሞ የሜዲካል ዶክተር ስለነበረ እሱም ደግሞ የራሱን እንትን እውቀት እዚህ ለቤተክርስቲያን እንዴት አድርጎ ማበረከት ይቻላል የሚለውን እንደዚህ ሌሎቻችንም እንደዚህ እያደረግን ስናደርግ ያንን እንቅስቃሴያችንን አይተው ነው እንግዲህ በቃ እኔ እዚህ አጠገብ ሆነ መስራት አለብህ አለኝ ብፁዕ ቅዱስ አቡነ ጳውሎስ። እኔ መጀመሪያ እምቢ ብዬ ነበረ፣ ግን በኋላ አይ የአባቶችን እንትን እምቢ አይባልም። እኔ ያለኝ አቋም ይሄ ነው፣ አባቶችን መታዘዝ፣ ማክበር፣ ማስረዳት እንደዚህ እንዳለብን እማምን ነኝና በኋላ ግድ የለም እኛ ጋር ሆነ ስራ አሉኝ። እኔ ካህን አይደለሁም በኋላ እንደ ችግር እንዳልፈጥር ብዬ ነው ስላቸው፣ ግድ የለም አንተ በሙያ እንደ ምእመን ምእመን የሚሰራውን ከሰራህልን ይበቃል ሲሉኝ እሺ ብዬ እዚህ ገብቼ በጣም ይተባበሩኝ ነበረ እና የአስተዳደር መምሪያ ኃላፊ ሁን ብለውኝ እዚህ ስመጣ አይ እኔ የአስተዳደር ኃላፊም አልሆንም አልኩ። ምክንያቱም የአስተዳደር ስራ የጠቅላይ ቤተ ክህነት በአብዛኛው ከካህኖች በቃ አብዛኛው አገልጋዮቹ ካህኖች ስለሆኑ ከክህነት ጋራ ዋይኖ ዘያዘር በአንድም በሌላም ግንኙነት ስላለው ለእኔ ያስቸግረኛል። በኋላ እላተምና ማይሆን ነገር ውስጥ እገባለሁ። እኔ የአስተዳደር እነሱ ደግሞ የግድ መሆን አለበት ሲሉኝ እንግዲያው የአስተዳደርና የአቅም ግንባታ መምሪያ ይባልልኝና የአቅም ግንባታ ለስራ አልኳቸው። ከእኔ በታች ያሉት የአስተዳደሩን ስራ ይሰራሉ፣ የጠቅላላ አገልግሎቱን፣ የፐርሶኔሉን፣ የንብረት አስተዳደሩን የምናምኑ ሌሎች ሲሰሩ እኔ የአቅም ግንባታው ላይ ላተኮር ስላቸው ጥሩ አሉኝ።
ከዛ ያው ያቅም ግንባታውን ፕሮግራም በስፋት ቀጠልኩበት ካህናትን ማሰልጠን ፕሮግራም ያወጣሁኝ በነሱ በሚመጥናቸው በአማርኛ ያያረኩኝ የማኔጅመንት ትምህርት ማለት ነው የማኔጅመንት ዶንትን ሰነድ ምን የሚባለው ሞጁል እንደዛ ሁሉ ያዘጋጀው ያኔ ደግሞ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሳሙኤል ነበሩ አሁን የልማት ኮሚሽን የበላይ ሊቀ ጳጳስ ናቸው እሳቸውም በጣም እንደዚህ ያቅም ግንባታ ፕሮግራም ቤተክርስቲያን ውስጥ እንዲሰጥ ትልቅ ጉጉት ያላቸው ስለነበሩ በቃ ተጣጣመን አብረንና አስተውሳለሁ የአዲስ አበባ አድባራት አስተዳዳሪዎችን ለሶስት ወር አሰለጠን ለሶስት ወር ሌሎችም ስልጣናቸው አሉ እኔ በሳምንት 3 ቀን የማኔጅመንት መሰረታዊ ማኔጅመንት ነው አሁን በዛ ደስተኛ ነኝ ቀጥሎ ደግሞ ለጻፊዎች አዲስ አበባ ያሉት ጻፊዎች በሙሉ ያኔ ወደ 130 አካባቢ ነበሩ አዲስ አበባ ውስጥ የነበሩት አድባራትና ገዳማት እንደዛ አርገን እንትን አረግን ከዛ ደግሞ በዚህ ብቻ አረከውም ብዙ አቡነ ጢሞቴዎስን ደግሞ እሳቸውንም የቦርድ ሰብሳቢ ስለነበሩ የልማት ኮሚሽኑ ሳቸውን ማማከርኩና ያኔ ቅድስት ስላሴ ዩኒቨርሲቲ አዎ የቅድስት ስላሴ ዩኒቨርሲቲ የበላይ ጠባቂ ፕሬዝዳንት ሳቸው ስለነበሩ ለወጣቶች ስለምን የማኔጅመንት ትምህርት አንሰጣቸው አንድ አለ ሌላ ቸርች አድሚኒስትሬሽን ነው ማለት እንደዚህ የሚባል ኮርስ አለ እሱ አብዛኛው ቸርች አድሚኒስትሬሽን የሚባለው ይሄ አሁን እኛ ዘመናዊ ማኔጅመንት የሚባለውን ያካተተ አይደለም ስለዚህ በቃ ፕሪንሲፕልስ ኦፍ ማኔጅመንት የሚባል ለምን ዘርግተን አንሰጠው ምክንያቱም ከቅድስት ስላሴ የሚወጡ ደቀ መዛሙርት በኋላ ሲመደቡ ወይ ንብረት ላይ ወይ ገንዘብ ላይ ወይ ሰው ኃይል አስተዳደር ላይ እንደዚህ በቃ የማን አላለ የፐርሰናል ማኔጅመንት ወይንም ፋይናንሻል ማኔጅመንት ወይንም ፕሮፐርቲ ማኔጅመንት ወይንም ምናምን ማኔጅመንት ምናምን ማኔጅመንት የሚባል ነገር ላይ ነው የሚሰሩት ይሄንን የሚሰሩትን ስራ ካልተማሩት ቤዚክ የሆነውን መሰረታዊ የሆነውን ነገር ካልተማሩት ምን ዋጋ አለው? በኋላ ዝም ብሎ መደናቆርና እንደዚህ ይሆናል። አሁን ከሚማሩት ከቴዎሎጂካል ትምህርቱ በተጨማሪ ይሄን ቢጨምርላቸው የበለጠ ይጎለብታሉ። በቃ ያቅም ግንባታ ማለት ይሄ ነው ብለን አሳመናቸው ደስ አላቸው። በቃ ፕሮግራም ዘርግቼ ለሶስት አመት አስተማርኩኝ እዛም ቅድስት ስላሴ አዎ ቅድስት ስላሴ ውስጥ ያው ሌላ ስራዬን እየሰራሁ ለሶስት አመት ቅድስት ስላሴ እንደዚህ ሳስተምር ነበርና በዚህ ቤተክርስቲያኔን እረዳለሁ በኋላ ደግሞ የዚህን እንቅስቃሴን አይተው ኤኒ የካስተዳደር ጋራ ከማኔጅመንት ጋራ የተያያዘ ጉዳይ ሲኖር ቅዱስ ሲኖዶስ ጥናት ተጠንቶ ይቀርምና ነው ሲባል ሁሉ ጊዜ በቃ የኔ ስም እዛ ስላለ ከኮሚቴዎቹ እንዳንዱ ሆኜ ጥናት ላይ ተሳተፋለሁና አሁን ቀድም ያልከው ይሄ መሪ ቅድ ኮሚቴ ውስጥ የገባሁት በዚህ ምክንያት ነው ለማለት ነው። በእሷ ደስ ይበለን በሰንበተ ክርስቲያን ጠቅላይ ቤተ ክህነት ከልማት ኮሚሽን ጠቅላይ ቤተ ክህነት መጥተው ሲያገለግሉ እንደነበረ አጫውተውኛል። እንዴት ነው ጠቅላይ ቤተ ክህነት ስራውን ለቀው ደግሞ ወደ ሌላ ቦታ ሊሄድ ይቻሉት? አዎ እንግዲህ ጠቅላይ ቤተ ክህነት ውስጥ መጀመሪያ ስገባ ብፁዕ ቅዱስ አቡነ ጳውሎስም ከጎን የሆነ ግረዱኝ ስለነበረ ይሄ ያቅም ግንባታ ፕሮግራሙን በስፋት ሳራመድ ይሄ ፕሮግራም ያላስደሰታቸው ወገኖችም ነበሩ። እንግዲህ ሁሉም ሰው እንግዲህ በአንድ ጉዳይ ላይ ደስተኛ አይሆንምና ያላስደሰታቸው ጥቂትም ቢሆኑ ሰዎች ነበሩና ዝም ብለው ያስቡ የነበሩት እንግዲህ ወይ በዚህ ፕሮግራም መነሻ ከቦታችን እንፈናቀል ይሆን ወይ ወይ እንደዚህ ብቻ የሚመስል ነገር አለና ደስተኛ ያልሆኑበት ነበርና በዛ ደስተኞች አልነበሩ። ማስተዋወሰው ለምሳሌ ያስተዳደር ጉባኤ የሚባል አለ እዚህ አሁን ዛሬም አለ ያስተዳደር ጉባኤ ላይ ውይይት ምናምን የሚደረገውን ሳይሆን እኔ ለዛ ለጉባኤው የሚመጥን አጀንዳ አይደለም በአብዛኛው ይሄ ትልቅ ጉባኤ ነው ትልቅ አቅጣጫ የሚሰጥ ጉባኤ ነው የመምሪያ ኃላፊዎች በሙሉ ያሉበት ነው ሊቀ ጳጳሱ ዋና ጠቅላይ ዋና ስራ አስኪያጁ የሚመሩት ነው ስለዚህ የሀገሪቱን የቤተክርስቲያኒቱን አቅጣጫ የሚቀየስበት ነው መሆን ያለበት እንጂ እኛ ተራ ጉዳይ ላይ አቶ መንቀሲስ ገሌ ወይንም ደግሞ መምህር ገሌ ከዚህ ቦታ አልተዛወርኩም ብለዋል ምናምን የዳኝነት ይመስል ነገር ይሄ ፔቲ ይዛው ማለቅ የሚገባውን በሌሎች መሰራት የሚገባ ሁሉ ለምን ይሆናል ምናምን የሚለው እንግዲህ
ያላስደሳቸው ወገኖች ነበሩ መሰል በዛ የተነሳ ሳንግባባ ቀረን እሳቸውም ካለፉ በኋላ ብዙ አቡነ ይስሐቅም የሚባሉት እሳቸውም አልቻሉም በዛ ማለቴ እሳቸው ከኔ በጣም ይወዱኛል ጥሩ አባቴ ነበሩ ግን ያለውን የውጥረቱን ሁሉ ምናምን ሲሆን ግዜ እኔ ምን አልኩ የለም አባታችን እኔ የሚሻለው እንግዲህ በቃ የሙከራ አድርግ ያለው በዚህ ሙከራ ካልተሳካ እኔ በተውና ወደ ሌላ ስራዬ ብሄር ነው የሚሻለው ስላቸው እሳቸውን በጣም አዘኑ ለቅዱስነታቸው በደብዳቤ አቀረብኩኝ ሄጄ አሰናብቶኝ ስለ እሳቸውም ቀራላቸው ግን ያው ለበጎ ነው ግድ የለም ሌላ ጊዜ አንድ ጊዜ ትመለሳለህ ትሰራለህ ግድ የለም ምናምን ብለው መረቁኝ ባረኩኝና ስነበቱን ፈቀዱልኝ ከዚህ ወጣሁ ከዚህ ከወጣሁ በኋላ ያው እንግዲህ እንጀራ ነውና ትምህርቱ አለኝ የሥራ ልምዱ አለኝ እንደማንኛውም ኢትዮጵያዊ ተወዳድሬ መግባት ይችላልው ይሄ ተወዳደርኩኝ በአጋጣሚ አንበሳይ ከተማ አውቶቡስ አገልግሎት ክፍት ቦታ ላይ ተወዳድሬ ዋና ስራ አስኪያጅ ሆኜ በ 2001 ዓመተ ምህረት እዛ ገባሁ አንበሳው ተብስ 7 አመት በዋና ስራ አስኪያጅነት ነው ያገለገልኩት እዛም ሆኜ ይሄው እንትኔ በቃ ለውጥ ምናምን ነገር ነው መኖር አለበት ይሄ ዝም ብሎ ባለበት ሁኔታ ባለበት የሚቆይ ነገር ሁሉ ለህብረተሰቡ ተጨማሪ ጥቅም እስካላስ ገኘ ድረስ እኔ እዛ ዝም ብዬ እሺ አሁን ሰው ሲጠይቀኝ እዛ አንበሳ ገባ ስራ አስኪያጅ ሆንክ ምን አረክ ቢለኝ ምን መልስ ሰጣለሁ ይሄ ያስጨንቀኝ ስለነበረ አብረውኝ ከኔ ጋር ሊረዱኝ የሚችሉ ባለሙያዎች አሉ። እነሱን የማስተባበር ነገር ነው የድፍረት ነገር ነው አስተባብረህ ደፍረህ ደግሞ ማሳመን እነሱ የሚፈሩትን እኔ ምንም አልፈራም። ተክላይ ሚኒስትር ጽህፈት ሁሉ ሄጂ አስረዳለሁ። ክቡር ከንቲባ ጽህፈት ድረስ ሁሉ ሄጂ አስረዳለሁ አሳምናለሁ አስፈቅዳለሁ። ይገርማቸዋል እነሱ ቦርድ ሁሉ ራሱ ቆይ አንተው ራስህ ሄደህ አስፈጽማል ይለኛል አስፈጽማለሁ እኔ ምን ችግር አለው የማስረዳት የማሳመን ነገር ነው። እንደውም እኔ ይሄ የኛን ድርጅት አገሪቱን ሊያስጠራ ስለሚችል ኢንተርናሽናል ኦርጋናይዜሽኖች ላይ ሁሉ ግንኙነት ማድረግ አለብን ብዬ እኔ በራሴ ግንኙነት አደረኩኝ። ግንኙነት ሳደርግ ለካስ በየሁለት አመቱ ውድድር አለ። የሀገራት የህዝብ ትራንስፖርት አሶሲኤሽን የሚባል UITP የሚባል እንትን አለ። ውድድር ሁሉ አለ ኮንፈረንስ ሁሉ አለ። እኔ እዛ አመለከትኩኝ አንበሳው ተብስ ኢትዮጵያን ወክሎ ይሳተፋል ምናምን ብዬ በራሴ እዛ ከጨረስኩ በኋላ እዚህ መጥቼ አስፈቀድኩኝ። አይ እነሱ ኢንተረስታቸው ወጪ ምናምን ነበር ግድ የለ ወጪውንም ስፖንሰር የሚያደርግ አፈላለኩኝና አገኘሁኝ። ከዛ ሄጄ እዛ ተሳተፍኩኝ እና የአንበሳን ፕሮግራም የሀገሪቱን ፕሮግራም ማለት ነው የሀገሪቱን የትራንስፖርት ፕሮግራሞች ምናምኖች ሁሉ እዛ ደፍሬ አቀረብኩኝ። ሳቀርብ ከ80 ሀገሮች የመጨረሻ ተሸላሚ ከ7ቱ አንዱ ሆነን እስከዛ ድረስ አድርቻለሁኝ እና ምናልባት ፎቶግራፊን አሳይቼ ከሆነ እንደውም ተጋብዤ ሳስረዳ ዲፌንድ ሳደርግ የነበረው እዛ የዓለም አቀፉ ፕሮግራም ላይ ነው። ከአፍሪካ ግን በሰርቪስ ኢምፕሩቭመንት በአገልግሎት አሰጣጥ አንደኛ ተብሎ አንበሳ እንዲሸለም ሁሉ አድርጌያለሁ። ከዛ በኋላ ደግሞ እዚህም ደግሞ ያጉባኤ እዚህ እንዲመጣ ደግሞ ግፊት አደረኩኝ። ሀገራችን ኮዳቱ የሚባል ሀገራችን አስመጥቼ ኢንተርናሽናል ስብሰባ እዚህኛ ሀገር እንዲካሄድ በወቅቱ የነበሩትን ከንቲባዎች አሳምነን ሁሉ አካሄደናልና በድፍረት የበፊቶቹ ልምዶችህ የቤተ ክርስቲያን እውቀትህ እንትን እንድትሆን ያደርጋል። በኮንፊደንስ የተሰጠህን ስራ በኃላፊነት እንድትሰራ ያደርጋልና በዚህ መልክ ነው እንግዲህ ሳገለግል የነበርኩት ለማለት ነው። ጥሩ ሊቀት ጓን እንግዲህ የርሱ ህይወት ታሪክ በጣም ሰፊ ነው። ብዙ ርዕሰ ጉዳዮች አሉት። እያንዳንዳቸው ለየብቻቸው ፕሮግራምም ሊሰራላቸው የሚገቡ ናቸውና መጨረሻ ላይ እንደው ሳላነሳው እንዳልቀር እስቲ ስለ ባለቤቱ ስለ ልጆቹ ባጭሩ ንገሩኝና ላጠቃለሁ። እሺ በመጀመሪያ እናትና አባቴን ቀደም እንደነገርኩ አባቴ በአብዛኛው ግዳጅ ላይ በመሆኑ የተነሳ ብዙ ቅርርብ ባይኖርንም ግን አባቴ ምን ያደርግ ነበር እዚህ በመጣ ቁጥር ሄድ ኦፊስ ሲሄድ ጃንሜዳ ምናምን የክብርዘኛ ሲሄድ ይዞኝ ይሄዳል። በጅ ይዞኝ ይሄድና እዛ ግቢ ውስጥ የሆነ ፕሮግራም ያለበት አካባቢ በልዚ ያየቆይ ብሎኝ ጥሎኝ ይሄዳል።
እኔ አሁን እዛ ቁጭ ብዬ አያለሁ ወታደሮች ሲሰማሩ ፕሮግራም ሲሰጣቸው ፕሮግራም ያወቁት እዛ ነው አሁን በሙሉ ፊዚካ ሲነፋ ወታደር በሙሉ ይሰለፋል ሪፖርት ሲደረግ ምን ሲል እኔ ቁጭ ብዬ አያለሁ አባቴ ለካስ እዛ አንዳንድ ነገር እንድማር ፈልጎ ነው ላለው ከዛ ፕሮግራም ተሰጥቷቸው ሁሉም በየፕሮግራማቸው ሲሰማሩ የለት ስምሪቱን ማለት ነው እና በዚህ መልክ አባቴ ባገኘው አጋጣሚ አስተምሮኛል ማለት ነው እናቴ ደግሞ በጣም ስትደግፈኝ ነበር ትምርቴንም ስማር ስራዬንም ሰራ በተለይ ትምርቴን ሳጠና ማታማታ ሻይውን በፔርሙዝ ያፈላች ምን ይያለች ቤተክርስቲያን ደግሞ ሲሆን ሳልሄድ በምንም አይነት ክብረ በዓላት አመታይ ክብረ በዓላት የቅዱስ ጊዮርጊስ የቅዱስ ሚካኤል የቅዱስ ሚካኤልን ዝክር ተዘክራለች እሷ እዛ ሲሪየስ ነች እንደዛ ስትለይ በቃ በሃይማኖት እንደዚህ ስትገራኝ የነበረች ነች ባለቤቴ ደግሞ በተለይ የሷ ውለታ በጣም አንስቼ እንዘልቀው አይደለም ማታ ማታ ስማር ያለውበት ሰፈር ትራንስፖርት የለውም ያለውበት ሰፈር አሁን የረር ጎሮ ምናምን የሚባለው አካባቢ ነው ዛሬ ትራንስፖርት እንደ ልብ የገባበት ነው በፊት ግን አልነበረም መብራት ኃይል የሚባለው ድረስ ነው በቃ ታክሲ የምታገኘው ከዛ በኋላ በእግር ነው ስለዚህ አይ በቃ እኔ አልተቻለምና ትምርቱን ላቋርጥ ምን ይሰራልኛል መምሪያ ሐላፊ ደርሻለሁ ጥሩ ደሞ ዛገንቻለሁ ምናም ስል በምንም አይነት ትምርቱን አትከታተል አይቀር ታዲያ ማታ እንዴት አድርጌ ይገባለሁ ስላት አለሙልኝ አይዞህ ብላ ባትሪ ይዛ ዱላ ይዛ ተጠብቀኛለች እዛ ታክሲ መጨረሻው የሚወርደው ላይ ማታ እኮ ነው ማታ 2 ሰዓት 2 ሰዓት ከሩብ እዛ ተጠብቀኛለች እየጠበቀችኝ ከሷ ጋር እየተያያዝን ገብቼ ነውና ትምርቴን እየጨረስኩት ትምርቴን በማስጨረስ በኩል ያላት ሚና በጣም ከፍተኛ ነው ስለውሎ ይሄ ደግሞ ያው እንደ ቤተሰብ ታወራለ አይ ዚዚ ላይ ልክ አይደል አልነበርክም በሚቀጥለው ጊዜ እንደዚህ ቢሆን ማለ ያለች መሰጠኛ አስተያየት ሁሉ ጋምቢ አስተያየት ስለነበረ በጣም ተደግፈኛለችና ዛሬም ድረስ አብረን ያለ ነው ከሷም ጋራ ኦልሞስት 40 አመት ያህል እንደዚህ አብረን በትዳር ነው ያለ ነው ደስ ብሎ ነው ያለ ነው አንድ ልጅ ነው ያለኝ አንድ ሌላ ልጅ ደግሞ አሳድጋለሁ በአጠቃላይ ሁለት ልጆች አሉኝ ነው ማለት ነው እና እቤት ውስጥ እናሳድጋለን ልጄ በኮምፒውተር ሳይንስ ተመርቋል እሱም ጎበዝ ነው እና የቤተሰባችን የተረጋጋ ነው ሰላማዊ ሆነን ነው ሰፈሬም አቅሜ በፈቀደው በተለያዩ በእድር በመናን በመሳሰሉት ሁሉ ኮንትሪቢዩት አደርጋለሁ እኔ ሰፈር ደግሞ እንትን አለ ቤተክርስቲያን አለ ቤተክርስቲያን ቅዱስ ኡራኤል ቤተክርስቲያን የሚባል መጀመሪያ ሲቋቋም ካቋቋሙት አንዱ የኔ ባለቤት ነች ያ ቦታ ሲገኝ ተሯሩጣ ምን ብላ ከሌሎች ጋር አብራ ሆና ከሰፈር እንትን ቁሳቁስ ምን ነው ለቤተክርስቲያን የሚሆነው ነገር በማስተባበር ምን በማለት እሷም ለቤተክርስቲያን አቅማ የፈቀደው ነው የቤት ምቤት ነች የፈቀደው ነው ታረጋለችና በአጠቃላይ ቤተሰባችን የተረጋጋ ነው አብዛሬ በህይወት ባይኖሩም ወንድሞቼ አሁን ታምራት አሰፋ ጋዜጠኛው አሁን በህይወት ባይኖርም እሱም ልክ እንደኔው በቃ እንትናችን እንደዚህ ሆኖ በቃ ይሄ ደፍረን ነው እንሰራ እሱም ደፍሮ ይሰራል ጎበዝ ነው አንዲት ትንሽ ስራ አሁን ዳንተ አሁን ፕሮግራም ምናምን ለመዘርጋት ሲያስብ ቁጭ ብሎ ሌሊቱን ሙሉ ቁጭ ብሎ ፕሮግራሙን ሰርቶ አንብቦ ተዘጋጅቶ ይሄ ቢመጣ ይያለ እኔ እንደውም ይገርመኛል እሱን ሳይውና እንትናችን ዴዲኬሽናችን እንግዲህ ያው ያነኛ ነገሮች ሁሉ የዝባይኖ ገቱ የትምርት ቤቱ የተፈሪ መኩን ትምርት ቤቱ የተምሮ ማስተማሩ ያካባቢው ሁሉ ትልቅ አስተማሪ ሆኗል ከመደበኛ አካዳሚክ ትምርታችን በተጨማሪ ለለፈልግ ነው ሊቀት ጓን በድሉ በጣም ደስ የሚል ነው እዚህ ዝግጅት ቢሮአችን ድረስ መጣው የህይወት ተመክሮት በትምርት ቤት ያሳለፉት በስራ ዓለም በልማት ኮሚሽን ከዛ በተጨማሪ ደግሞ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በተለያዩ የሥራ ዘርፎች ጥናት በማድረግ ስላካፈሉን እግዚአብሔር ይስጥልን እኔም በጣም ነው ማመሰግነው ይሄን እድል ስለሰጣችሁኝ እና ለምንዴን ለወጣቱ እንዳካፍል እድል ስለሰጣችሁኝ በጣም ደስተኛ ነኝ ወጣቱንም መመክረው ተስፋ መቁረጥ የለም ሁሉ ነገር ይቻላል አረፈደም መስራት ነው ዳር ሆኖ መተቸት ሳይሆን ውስጡ ገብቶ አቅም በፈቀደ መሰረት ማድረጉ ነው የሚሻለው የሚለውን ምክር ነው መሰጠው እግዚአብሔር ይስጥልኝ አመሰግናለሁ
ክብሯን ተመልካቾቻችን በዛሬው የሰንበተ ክርስቲያን መርሃ ግብራችን ከሊቀት ጓሃን በድሉ አሰፋ ጋር ቆይታ አድርገናል። በተለይ ከህይወት ታሪካቸው፣ ከስራቸው፣ ከትምርታቸው እንደገና ደግሞ ባሳለፉት የህይወት ተሞክሮ ብዙ ነገር እንደተማርን ተስፋ እናደርጋለን። መርሃ ግብራችን እኛ በዚሁ እናጠቃልላለን። ቀሪውን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መገናኛ ብዙሃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም።